ከሰማይ የምናገኛት እያንዳንዷ ጠብታ ውሃ ካፋችን የምናላውሳት ትንሿ ጉርሻ ሳትቀር እያንዳንዱ ዛፍ የሚበቅልበት ነፍሶች ሁሉ የሚተነፍሱት ልቦች ሁሉ የሚመቱት ካፋችን አካባቢ የሚንሸራሸረው ፈገግታና ከሌሎች ዘንድ የምናየው ሳቅ ብቻ ለተጠቅሱ የምትችሉትን ሁሉ በረከቶች ቁጠሩ ከጌታችን አላህ Subhanahu Wa Ta'ala የተገኙ ጸጋዎች ናቸው ችግሩ የተቸሩንን ጸጋዎች ሁሉ ተላምድናቸውና ማመስገን ተሳነን ዑለሞች እንደሚሉት ወንጀል ባትሰራ እንኳን ወንጀል ከመስራት የጠበቀህን አላህ ካላመሰገንክ አንተ ወንጀለኛ ነህ ማልቀስ ተገባ ይሁን እንጂ አላህ Azza wa Jalla ሊምረን ይፈልጋል Allah Azza wa Jalla wants to forgive us Allah Azza wa Jalla wants to forgive us He is Ar-Rahman Ar-Rahim the most gracious and most merciful A man will come on the day of judgment he will be judged and his sins will be outweighing his good deeds so he will be told to be thrown in the hellfire አንድ ሰው በፍርዱ ቀን ይመጣል ኃጢያቱ ከመልካም ስራው የመዘነ እናም ወደ ጀሃነም እሳት ሊወረወር ሆነ dragging him to hellfire a teardrop which the eyelash in which the teardrop fell on bears witness for him that Allah he sheds one tear for your sake so he's forgiven him መላእክትም ይዘው ወደ ጀሃነም እሳት እየወሰዱት ሳለ የአይኖቹ ሽፋሽፍት የንባ ጠብታ የወረዱበት ምስክር ሆኑለት ያ አላህ የንባን ጠብታ ስላንተ አንብቶ ነበር እናም ተማርና ጀነት ገባ Allah's mercy is limitless Jibreel came to the Prophet ﷺ one day and he said Ya Rasulullah the angels write down the actions of your ummah but they don't write down the tears of your ummah ጅብሪል አለይሂ ሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን መጣና እንዲህ አላቸው አንቱ የአላህ መልእክተኛ ሆይ መላእክት የእርሶን ኡማ ስራዎች ሁሉ ይመዘግባሉ ነገር ግን የኡመቶንም ባይመዘግቡም አላቸው እናም ረሱል ሰለላሁ ዐለይሂ ወሰለም ጠየቁ ለምን የኡመቴን ባይመዘግብላቸው ጅብሪል አለይሂ ሰላም ምን ብሎ እንደመለሰላቸው ታውቃላችሁን of regret, of repentance, of fear of Allah Azza wa Jalla will wipe out oceans of the fire of hell so the angels can't even write it down they can't even write it down በጸጸት የተነባች አንዲት ጠብታ እንባ ወደ አላህ በመመለስ አላህን በመፍራት የተነባችዋ አንዲት ጠብታ እንባ እንደ ውቅያኖስ ያለን የጀሃነም እሳት ታጥባለችና ነው እና መላእክት የኡመቱን እንባ የመጻፍ አቅም የላቸውም Allah Azza wa Jalla his doors of mercy are always open just turn to him በርግጥ አላህን በመፍራት ከትናንሽ አይኖቻችን የሚወጡ ተንጠብጣቢ እንባዎች ነፍሶቻችንን በድለን በወንጀል የተጨማለቅንባቸውን ጭቄቶች ሁሉ የሚያጸዱ በሽታዎቻችን ሁሉ የሚሽሩባቸው ፍቱን መድኃኒቶች ሊሆኑ ይችላሉ ታዲያሳ እኛ የጌታቸውን ፊት ከጅለው ከሚተናነሱና ከሚላቀሱት ነን ወይንስ ሳቅና ጫውታ ካታለለቻቸው ከዚያም በዱንያ ፍቅር ልቦቻቸው አይኖቻቸው ታውሮ እንባ ከደረቀባቸው ደጋግ ዘመዶች ያሉን እንደሆነ ማልቀስ ስላለመቻላችን ያልቆሱልን ነገ መቃብሮቻችን ላይ የሚራጩትን እንባ ዛሬ ለደረቁት አይኖቻችን ያፍሱሱልን